ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት በመጥበሻ ይሄን የመሰለ የሚጣፍጥ ቆንጆ አምባሻ በዘቢብ እንዴት አድርጌ እንደሰራሁት የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኩት አንድ የሾርባ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨው፣ ሩብ ኩባያ ዘይት፣ 2 የሾርባ ማንኪያ ስኳር፣ 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ዘቢብ ወይም የፈለግነውን ያህል መጨመር እንችላለን እና 1 ኩባያ ከሩብ ሞቅ ያለ ውሃ ናቸው። በመጀመሪያ እርሾ ላይ ስኳሩንና ዘይቱን ጨምርና በውሃ በጠብጠዋለሁ። በደንብ አደባልቀውና ለ5 ደቂቃ የሚሆን ክድና አድርጌው ትንሽ ብድግ እንዲልልኝ እተወዋለሁ። እሺ፣ አሁን የፍርኖ ዱቄቱንና ጨውን እንጨምረውና በደንብ አድርገን እናሸዋለን። በደንብ አሽቸው እመለሳለሁ። እሺ፣ እንደዚህ ልስልስ እስኪል አሽቸው ተመልሻለሁ። ከዛም ትንሽ ዱቄት እንዲነሰንስና ሊጡን እዳምጠዋለሁ። ዘቢቡን መሃል ላይ እንዳደርግበት ነው። ከዛም ዘቢቡን ዙሪያውን እንደዚህ አደርግበታለሁ። ከዛም አጥፈዋለሁ። ከዛም ሳህን ውስጥ ጎድጓዳው ሳህን ውስጥ ዘይት ትንሽ አደርግና ለ1 ሰዓት የሚያህል በደንብ ሽፍና አድርጌ ሞቅ ያለ ቦታ አስቀምጠዋለሁ። ከ1 ሰዓት በኋላ እንገናኛለን። እሺ፣ ሊጡ እንዲህ ኩፍ ብሎልናል። አሁን ወደ ታች መልሰውና 2 አምባሻ ስለሆነ ማረገው 2 ቦታ ከፍለዋለሁ። እና ጠፍጣፋ በሆነ እቃ ላይ ነው የምንጠፈጥፈው። እኔ የብረት ክዳን ነው የምጠቀመው፣ አሉሚኒየም ሸፍኛው። ትንሽ ዘይት አደርግበትና እንዲቀበጥ አድርጌ ከላይ ሊጡን አደርገዋለሁ። ያው በመጥበሻ ስለሆነ አነስ ያሉ አምባሻዎች ነው የሚሆኑት። እንዲህ ከጠፈጠፍኩ በኋላ በቢላ
ትንሽ ቅርጽ አወጣበታለሁ። እንደዚህ አድርጌ ቅርጽ አውጥቼ ጨርሻለሁ። እዚህ ጋር መጥበሻ አለኝ። ለ5 ደቂቃ የሚሆን ሚዲየም ላይ አድርጌ እሳቱን አሙቀዋለሁ ብቻውን ለ5 ደቂቃ። አሁን በጣም ትንሽ ዘይት አደርግበታለሁ። ከዛም ያዘጋጀነውን ሊጥ ወደ ታች ነው መገለብጠው፣ ቅርጹ ያለውን ወደ ታች። ከዛም እሳቱን ወደ ሎ እቀይረዋለሁ። መጨረሻው ድረስ ቅንስ አድርጌ ለ30 ደቂቃ የሚሆን አበስለዋለሁ። ይሄኛውንም አንደኛውንም ደግሞ ልክ እንደዛኛው ቅርጽ አውጥቼ አዘጋጀዋለሁ ማለት ነው። ይሄንን ደግሞ በሹካ እሸልመዋለሁ። ሰላሳ ደቂቃ ሆኖታል። እንገለብጠዋለን። መክተፊያ ወይም ሳህን ላይ አድርገን እንገለብጠዋለን። አስገባዋለሁ እና ለ10 ደቂቃ ድጋሚ ከድኜ አበስለዋለሁ። አሁን 10 ደቂቃ ሆኖታል። አወጣውና ሌላኛውን ደግሞ እጋግራለሁ። እና ይሄንን ይመስላል ተመልካቾቼ። በጣም የሚጣፍጥ ቆንጆ አምባሻ እንደዚህ በቀላሉ ያለ ኦቨን ያለ ምጣድ መጋገር እንችላለን ማለት ነው በመጥበሻ። እንደምትወዱት ተስፋ አድርጋለሁ እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ። አስተያየትም ካላችሁ ጻፉልኝ። ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግ እና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየት እና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ሁኑ።